ሰከንድ ራውንድ ወይም ደግሞ ሁለተኛ ዙር ህይወት ስለምንኖር ቤዛ መሆን ነው የፈለገው። ቤዛ መሆን ነው የፈለገው። እንዳትጠራጠሩ፣ ምንም የምንፈልገው ነገር የለም። ስለዚህ የማንም መልክተኛ ስትሆኑ ሳይ በጣም ይገርመኛል። የአካባቢ አምባቸው ትውልድ አካባቢ ስለሆነ ፎቶን ዘግዝቀው ብለው የላኩ ሰዎች 100,000 ህዝብ ባለበት 150 ሆናችሁ ስለተሰለፋችሁ ትልቅ ድል አደረግን መሰላችሁ? ከዚህም በላይ የሚፈልገኝ ሰው እንደሚኖር አውቃለሁ። ግን ስብር የለም። በሙሉ አካባቢ ልጆች ነን። የለበስኩትም ያስገድደኛል ብያቸዋለሁ። አካባቢው እንደዚሁ ያስገድደናል። በበና በዚህ አካባቢ በበና ማለት ጉራ ማለት ነው። ከአዲስ አበባ የመጣቸው በበና የምንዘራበት መድረክ አናደርገው፣ ምክር የምንለዋወጥበት መድረክ ነው የምናደርገው። ለዛም ነው እስካሁን ድረስ ያካሄድናቸው መድረኮች በሙሉ የትውውቅና የምክክር መድረኮች ናቸው። መስማት ነው የፈለግ ነው። ፖለቲካ ጥበብ ነው። ፖለቲካ ስሜት ብቻ አይደለም። ስሜት ብቻ አይደለም። ፖለቲካ አገር የሚመራ የተደራጀ የተጠናከረ የተሟላ ሀሳብ ነው። ይሄ ፖለቲካ አልሟላ ሲልና ሲዛነፍ ነው ግጭትና ልቂት የሚመጣው። ከጥበብነቱ ወጥቶ በስሜት ሲሾፈር ነው ወገኖችን ዜጎችን ለአደጋ የሚያጋልጠው፣ ሀገርን ለአደጋ የሚያጋልጠው። ስለዚህ እኛ በአዘጋጃናቸውና በተገኘንባቸው መድረኮች በተደጋጋሚ እየተመከር ነው እና ማንዘነጋው እናንተ ልጆች ስሜተኛ እንዳትሆኑ፣ አልፎ አልፎ በስሜት ስትገፉ ጠንከር ብላችሁ ስትናገሩ እንሰማለን ያሉን መካሪ ወንድሞችና አባቶች ሁልጊዜ እናስታውሳቸዋለን። ዛሬም በተመሳሳይ መንገድ ሁልጊዜ ስንቅ ሆነን የምናስታውሰው ምክር ሀሳብ አግኝተናል። ብታምነውም ባታምነውም ወጣቶች እኛ እዚህ ያለነው ለእናንተ ብለን ነው። ከዚህ የስልጣን ወንበር የተጣበቀ አንዳች አይነት ፍላጎት የለን ነው። ፍላጎታችን ጨርሰናል። የእናንተ መብት፣ ጥቅም፣ ክብር ተነክቷል ብለን ከብዙ ኃይል ተጣልተናል። ይሄ ወደኋላ እንዳይመለስ ክልላችን አደጋ ገጥሞታል፣ ህዝባችን አደጋ ላይ ተደቅኗል ሲባል ነው ቤተሰቦቻችን ጥለን ወደ ክልል የመጣ ነው። ሹመት ፈልገን አልመጣንም። ለግል ህይወታችን የሚሆንማ ቢሆን የፌዴራል ፕሬዚደንት ለመሆን እድሉ ሲገጥመን እንዳትገቡ አላችሁ ቀረን። ዛሬ ገና በሶስት ወር ምን ቀይራችሁ? ማን ሾፍራችሁ? እናውቃለን እኮ ሁሉንም ተደራጅቶ የተሰማራ ለስልጣን ለገንዘብ የከነፈ የተክለፈለፈ ያልተረጋጋ ኃይል አለ። እንድታውቁት ተጠበቁ ከተላላኪነት። ያነበባችሁትን ወረቀት ያነበባችሁትን ጥያቄ እናውቀዋለን። እኛ እየተረመጠመጥን ያለነው ለእናንተ ነው። ያኔ ለውጡ ሳይጸና ደብረ ታቦር ላይ ያካሄድነው መድረክ በሁሉም አካባቢ እንዲከፈትልን ጥያቄ ነበርኩ። ተሳትፋቸው ወጣቶች ተማራላቸው። የእናንተን ስሜት እኮ ነው በደንብ ሳይሸራረፍ አማራ ቲቪ እንዲያቀርበው ጭምር የተደረገው። ትግልም የቆሰቆሰ ነው የነበረው። ምን ነው ንውጥ ንውጥ ትላላችሁ? ወጣቶች በተለይ ገና ለውጣችን እኮ ስላልጸና ነው ወርደን የመጣ ነው። ትናንት በረስ ቀንቶን ታግለን ይጠልናቸው ዛሬ በፌስቡክ ቢያራውጡን ትፈርዳላችሁ እንዴ? እሱን ተከትላችሁ መንጎድ አለባችሁ እንዴ?
አስተማማኝ ደረጃ ደርሶልናል ለውጣችን። በአገር ላይ በህዝብ ላይ ጉዳት ያደረሱ ሰዎች፣ በንብረትና በሀብት ላይ ጉዳትና ምዝበራ ያደረሱ ሰዎች ለህግ ቀርበው አልቀዋል እንዴ? ለውጡ በቃ ከሚፈልገው ጫፍ ላይ ደርሷል። ስለዚህ እናንተ በስሜት መገፋት የምትችሉበት የሆነ ሀሳብ ሎድ የምትደረጉበት ወቅት ደርሶላችኋል እንዴ? ከደረሰላችሁ በእኛ በኩል ችግር የለም። በቅታችሁ ችላችሁ ወንበሩን አምጡ ብትሉን በደስታ እናስረክባለን። እኛማ ገብቶናል። ሰከንድ ራውንድ ወይም ደግሞ ሁለተኛ ዙር ህይወት ስለምንኖር ቤዛ መሆን ነው የፈለግነው። ቤዛ መሆን ነው የፈለግነው። እንዳትጠራጠሩ፣ ምንም የምንፈልገው ነገር የለም። ስለዚህ የማንም መልክተኛ ስትሆኑ ሳይ በጣም ይገርመኛል። የአካባቢ አምባቸው ትውልድ አካባቢ ስለሆነ ፎቶን ዘግዝቀው ብለው የላኩ ሰዎች 100,000 ህዝብ ባለበት 150 ሁናችሁ ስለተሰለፋችሁ ትልቅ ድል አደረግ መሰላችሁ። ከዚህም በላይ የሚፈልገኝ ሰው እንደሚኖር አውቃለሁ። ግን ስብር የለም። የልበ ሙሉ አካባቢ ልጆች ነን። የልብ ልብ እንዳይሰማ ያልከው እንባቸው አበጀ ነውር ንግግር ነው። እዚህ የተገናኘ ነው የልብ ልብ ሁላችንም እንዲሰማን፣ ነፃነትና ሙሉ ልብነት እንዲሰማን፣ መልካም ስራ እንድንሰራ ለታሪክ ሰሪዎቹ ወላጆቻችንና አባቶቻችን ታሪክ እንድንሰራ ነው። ነውረኛ ሀሳብ ነው። ይህን መታገሳችን ምን ከዚህ በላይ ግን መናገር አልፈልግም። ትናንት ጭንቅ በነበረበት ጊዜ መሀል ደፈር ክሰን ሄደናል። ወንድሞቻችን ገብረበታል። ይህንን ለውጥ በነፃ መጣ ነው የሸመት እቃ አይደለም። ህዝብም ተብሏል። እኛም ይቃል ብለን ማድረግ የሚገባንን አድርገናል። ተሳክቶልናል። ስለዚህ ዛሬ እንድታወርድ እንዳታወርድ የምንባል ይሄ በነገራችን ላይ ከኛው የሾለከ ነው፣ ከኛው የወጣ ነው። በራሱ የማይተማመን የተፈረከረከ ኃይል፣ ፌስቡክን የሚተማመን ኃይል ያሰራጨው ወሬ ነው ዛሬ ብቅ ያለ ጊዜ። ስለዚህ ሀሳብ ሸብረክ የሚል ሰው ያለ እንዳይመስላቸው፣ ነውር ነው። እኔ የምመራው ሰው እኔ ነኝ የምሾመው፣ እኔ የማወርደው። መስራት ብቻ ነው መፍትሄው። ለግል ጥቅም ለግል ስሜት ሲባል አይደለም ሰው የሚወርድና የሚወጣው። ይሄ ክልል ብዙ ችግሮች ያሉበት ነው። አዴፓ ከዚህም በላይ ሀገር የመምራት ኃላፊነት አለበት። ስለዚህ ሀሳብ ስንሰጥም ትልቁን አላማ እያየን ነው። ጎበዝ፣ ትልቁን አላማ እያየን ነው። የዚህ ህዝብ ታሪክ ሰሪነት ቀርቶ ብዙ መጥፎ ትርክቶች ተዘጋጅተውለት ከሌላ ህዝብ ጋር እንዳይግባባ፣ እንዲጣላ፣ እንዲጠረጥር ተሰርቶበታል። ይህን ለመለወጥ እኮ ሰርተን እየተሳካልን ነው። ሌሎቹን ማግባባትና በፍቅር መግዛት እየቻልን ነው። ስለዚህ ከሌላ ሰው ጋር ፍቅር ከመሰረት ለአማራ ህዝብ መብትና ጥቅም ስንል እንደሆነ እንድታውቁት ከማንም ጋር የአማራን ህዝብ መብት ክብርና ነፃነት ለድርድር አቅርበን ከማንም ጋር ወዳጅነት አንመሰረትም። ይሄን እንድታውቁት ማንም እንዲያውቀው። ነገር ግን ፖለቲካ የሙቲ ግቲ ጉዞ አይደለም፣ የጥበብ ስራ ነው። የመግባባት፣ የመከባበር፣ የመፈቃቀር ስራ ነው። የመስማማት ስራ ነው። ወደ ስምምነት መምጣት ነው። ስለዚህ የአማራ ህዝብ እንደ ሌሎቹ ወንድም ህዝቦች ሲጨቆን ሲበዘበዝ የኖረ እንጂ ጨቋኝ አልነበረም የሚለውን እየገለበጥ በሪፖርት ላይ በሰነድ ላይ እንዲሰፍር እያደረገ ነው። ይሄ የፍቅር ውጤት ነው፣ የልመና ውጤት አይደለም፣ የትግል ውጤት ነው። ዛሬ ባለንበት ደረጃ በፖለቲካ አሸናፊነታችን መላ ታዳጊ ክልሎች
መላ የሀገራችን የኢህአዴግ አባል ድርጅቶች በአዴንን ወይም ደግሞ አዴፓን ያቀፉበት ለአዴፓ ሀሳቦች ጆሮ የሰጡበት ወደ ልባቸው ማስገባት የቻሉበት መተማመንና መግባባት ያለበት ወቅት ላይ እንገኛለን። ይሄ ለአማራ ህዝብ ትልቅ የፖለቲካ ድል ነው። ትልቅ የፖለቲካ ድል ነው። ይህንን ለማድረግ እንሰራለን። ይህንን ለማድረግ የምናደርገው ነገር የለም። ለእናንተ መብት፣ ለእናንተ ክብር ሲባል የእናንተን መብት፣ የእናንተን ክብር፣ የእናንተን ጥቅም፣ የእናንተን ነፃነት አሳልፈን ሰጥተን ከማንም ጋር ወዳጅነት አንፈልግም። በድጋሚ የምናረጋግጥላችሁና ሁል ጊዜም ቢሆን እንዳትዘነጉት የምንፈልገው ሀሳብ ነገር ግን የአማራ ክልል ህዝብ የሚጠቀመው በፍቅር መሆኑን ከልብ እናምናለን። በግጭት እንዳልሆነ ከልብ እናምናለን። ስለዚህ ደግሞ ደጋግሞ ምክንያት ፍለጋ ነው በነገራችን ላይ እንባቸው ያነሳው። እየሰራን ነው፣ እየተጋገን ነው የምንሰራው። ወደዚህ ስንመጣ ደስ ያላላቸው ሰው ሊኖር ይችላል፣ ግለሰብ ሊሆን ይችላል። ስለዚህ በግል ፍላጎትና በጎጠኝነት እንዲሁም በገንዘብና ስልጣን ፈላጊነት የተነሳሱ ሰዎች አጥምደው ፒክ ያደረጉትን ሀሳብ ትልቅ ጉድለት አድርጋቸው አትመልከቱት። እኔ ከተናገርኩት የአዲስ አበባ ጉዳይ ጋር በተያያዘ ዛሬ ብቻ የምትናገር ነው። ሁላችንም እንናገረዋለን፣ ብዙ ጊዜ እንትናገር ነው። አሁን የተለየ ያደረገው የተለየ ሁኔታ ስለተፈጠረ ነው ይችላል። ምንም የተሳሳተ ነገር የለው። የቃላቶች አጠቃቀም ካልሆነ በስተቀር አዲስ አበባ የነዋሪዎቿ፣ አዲስ አበባ የብሔር ብሔረሰቦች መኖሪያና የኢትዮጵያ መናገሻ እንዲሁም የአፍሪካ መዲና አቋማችን ይሄ ነው። በህገ መንግስቱ የጸደቀ የተጻፈ ያነበብነው የኦሮሚያ ልዩ ጥቅም ተከበረ ይሆናል ይላል። ይህን በመናገራችን የጨመርነው የቀነስንላቸው የለም። ነገር ግን እኛ ታሪክ ለመገልበጥ የቡርቃ ዝምታ ብሎ የተቃወመው ኦፒዲዮ ነው፣ ኦዲፒ ነው። ይህን ለማን ብሎ ነው የተናገረው? ለአማራ ህዝብ ብሎ ነው። አኖሌ ሐውልትን በተመለከተ ሀሳብ ያነሳው ያትረካ ነው። ያን ትረካ ያነሳው ኦዲፒ ነው። ከኦዲፒ ጋር እንድንጣላ ትፈልጋላችሁ? ከወጣ ከወረደው ጋር ተጣልተን የአማራን ህዝብ ልንጠቅም እንችላለን እንዴ? ይሄ በስሜት መገፋት ነው። ተው ተው፣ ልክ አለ። የአማራን ህዝብ ልንጠቅመው ከሆነ ከሁሉም ማፋቀር ነው። አማራ ደግሞ በተለያዩ ታሪክ አጋጣሚዎች በመላ ሀገሪቷ ያለ ህዝብ ነው። እዚህ በምንደነፋው ድንፋታ እዛ ያለውን አደጋ ላይ እንጥላለን ብለን ታይነን ነው የምንናገረው፣ ተጠንቅቀን ነው የምንናገረው። ተረዱ የምንለው ለዚህ ነው። መላ ሀገራችንና የአማራን ህዝብ አኗኗር ስርጭት ማወቅ በጣም ያስፈልጋል። የተሟላ ታሪክ ይዘን መናገር ዛሬ ትንሽ ነገር ትልቅ ግጭት እየፈጠረ ነው። አባቶቻችን እንደሚሉት ሳያኩት የሚደማበት ቀን ይላሉ። በሚገርም ሁኔታ እዚች ሀገር ታሪክ ታይቶ ተሰምቶ የማይታወቅ ነገር እየተፈጠረ ነው። ለምን? በጽንፈኛ ቅስቀሳ ምክንያት ነው። ከዚህ ጽንፈኛ ቅስቀሳ ሁላችንም መታቀብ አለብን። ለህዝቦቻችን ደህንነት፣ ለሀገራችን አንድነት ስንል በጣም ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። ስለዚህ እኛ የምንሰራውን ስራ ሁሉንም የምንናገረውን ነገር አንዳንዱ ላይረዳንም ይችላል ብለን መገመት አለብን። ምን እያሉ ነው እነዚህ ልጆች እነዚህ ሰዎች ማለት አለብን። ስለዚህ ትልልቅ የሀሳብ ግብይት እያደረግን ባለንበትና ምንም አይነት የጨመርነው ያንን በመናገር የአዲስ አበባ ልዩ ጥቅም በህገ መንግስቱ ሰፍሯል። በነገራችን ላይ እኔ የከተማ ልማት ሚኒስትር በነበርኩበት ወቅት እኮ አዲስ አበባ ገምቶ ነው የነበረ። ምክንያቱም የዙሪያው ወረዳ ስንዳፋ ቆሻሻ አልቀበልም ከአዲስ አበባ ላይ ቆሻሻ በሙሉ አዲስ አበባ ተከማቸ፣ ከተማው እንዳለ ሸጠ። ስለዚህ ይሄ ቆሻሻ የሚወገድበት አካባቢ
ይሄን ቆሻሻ ማከም የሚችል ድጋፍ ልዩ ጥቅም ቢደረግ እንድንሆነው እኔ ይጎዳል። አዲስ አበባ በዙሪያው ካለው የኦሮሚያ አካባቢ ብዙ የተፈጥሮ ሀብት ይጋራል፣ ውሃ ይጠቀማል። ከሚያወጣው ውሃ ለአካባቢው ቢያጠጣ ምንድን ነው ነው? ልዩ ጥቅም እኮ የሚባለው ተሰባስቦ ይሄ ነው። በህገ መንግስት ላይ ጥቅምት አሁን ይሄ ይህን ያህል ያናጋል? ይህን ያህል የንግስት እርሻ የጸማና እርሻ ሊሆን ይችላል? አይሆንም፣ አይሆንም። በዚህ አንሳቀቅም፣ በዚህ አንሸማቀቅም። ነግረናቸዋለሁ። ሁለተኛ ዙር ህይወት ነው እየዞርን ያለ ነው። ራሳችን ሰጥተን የሞተ ሞቷል እኮ ተስፋ የጌታቸው ሞቷል። በዚህ ሂደት ነው የሞተው። እኛ ለመሞታችን ነው ምታች። ስለዚህ ለእንግዲህው ህይወት ምን አሳሳን ብላችሁ ታስፈራሩናላችሁ? ጨቅላ ልጅ እንዴት አድርጎ ነው የሚያስፈራራ? እንድታመሰግኑን እኮ ማመልከቻ አላስገባንም እኛ። ለስሜታችሁ የሚሆን ነገር ስንናገር ጎበዝ ጎበዝ አላችሁ እንጂ እኛ መስግኑ ብለን ማመልከቻ አላት ነው። ወደፊትም አናደርግም። ለሞራላችን፣ ለታሪካችን የታሪክ ሰሪ ልጆች ነን። ባድ ላይ ነው እንጂ አለችሰትዮ ባድ ላይ ነው እንጂ አለችሰትዮ ባድ ላይ ነው እንጂ ከዘመን አስናቀ ሁለቱ ልጅ ነበር አለች ይባላል። ስለዚህ ቢያድለን ቢያድለን የታሪክ ሰሪዎች የጀግኖችና ኢትዮጵያውያን እንዳደረጉ ዝርያዎች ነው። ታሪክ ነው የምንሰራው። ታሪክ ሰሪነታችንም በአካባቢ ብቻ ተወስኖ እንዲቀር አትጠብቁ። ታሪክ ሰሪነታችንም የአማራን ሕዝብ እየመራ ለታሪክ እንዲበቃ ማድረግ ትልቅ ኃላፊነት እንዳለብን እወቁ። ለዚህ ኃላፊነታችን አገርን መምራት ነው ያለው አቶ ዮሐንስ ትክክል። በተለያየ ሀሳብ አገር መምራት አይቻልም። እኛ የምንመራው እንደ ኢህአዴግ ሀሳብ አውጣትን ነው የምንመራው። ሀሳብ አውጣት። ስለዚህ ሀሳብ ስናውጣጣ መግባባት አለብን። ህገ መንግስትን በተመለከተ ደፍሮ የተናገረው አዴፓ ነው ብታምኑም ባታምኑም መሻሻል አለበት። ህዝብ የፈለገው ይሄ የኔ አንቀጽ ነው አይሻሻልም፣ ይሄ ይሻሻል የሚል ምርጫ ህዝብ የፈለገው ይሁን የሚል የመጀመሪያ አቋም የወሰደው አዴፓ ነው። ማንም ልኮት አይደለም የተናገረው። እናንተ ከመስማታችሁ በፊት እኛ መድረክ ወጥተን ከመናገራችን በፊት ትንቅንቅ በነበረበት መድረክ የተነገረ ነው። ወደ ውጭ ወጣ ነው እኮ ከውስጥ ተናንቀን ነው ወደ ውጭ ወጣ ነው እንጂ ውጭ ከወጣን በኋላ አይደለም ትግል የገጠምነው። እንዴት ነው ካያችሁና ከሰማችሁ በኋላ ልትገልጹ የምትሞክሩት? መመርመር አለባችሁ። የእኛን ታሪክ ብታራክሱ የራሳችሁን ታሪክ ነው የምታራክሱት። የራሳችሁን ታሪክ በዚህ ቆርጠን የገባንበት ታሪክ የአማራን ህዝብ ክብር ብለን ነው ተሳክቶልናል። ይህንን አስቀጥሉ። ይህንን የመጀመሪያውን ጠብቁ ቀጥለን ደግሞ እናስቀጥሉ እንጂ እንደዛ ጮፍ ዘንጋዳዋን ብትሳርጎ ለመሮጥ አንክነፍ። የዚህ ወንበር ጉዳይ የሚያሳስብ አይመስለኝም፣ ሊያሳስበን አይገባም። ብዙ አመራር አሁን ለመልቀቅ ፍላጎት አለው። የአሁኑ ማህበረሰብ መምራት ከባድ ስለሆነ ለወጥንም አየነው እኮ በነገራችን ላይ የለወጥን ያያችን ያየናቸውም አዳዲስ አመራሮች ሰፊ ጉድለት እኮ ያጋጥማል። ለማንኛውም ህልም ተፈርቶ ሳይተኛ አይታደርም እንደሚባለው አዲስ አመራር ማምራት መደበኛ ስራችን ነው። ዛሬ ወደ ኃላፊነት ከመጣን 66ኛ ዕለታችን ነው። 2 ወር ከ6 ቀናት ትንኮለኛ ቡድን ባይኖር ይህን ያህል ውጥር የሚያደርግ ጥያቄ በወረቀት ተጽፎ መወጠር ነበረብን?
የወጡባቸው ነው። ይህ አይጠቅምም ጎበዝ። እኛ በነገር ነው ያደግነው፣ ኦልሞስት በነገር ነው ያደግነው ማለት ይቻላል። እዚሁ ፖለቲካ ውስጥ ነው ስለሆነ ያደግነው። ሰው ከስሜቱ የሚያወጣው ጥያቄ፣ ሰው ከአካባቢው የሚያወጣው ጥያቄ፣ ተዘጋጅቶ ሳምበል የሰጠው ጥያቄ ተሞልቶ የሚናገረው ለእኛ ቀላል ነው። ቀላል ነው ለ ልምዳል ሁኔታ ለይተነዋል። የዛሬው መድረክ በተመለከተ በነገራችን ላይ እንደዚህ አይነት በስፋት ወጣቶች፣ በስፋት የወጣት ማህበር ተወካዮች፣ በስፋት የሌላ ድርጅት አባላት የተሳተፉበት መድረክ አላካሄድ ነው። ምክንያቱም ጭጨባውም ያሳያል፣ ንግግሩም ያሳያል። አብዛኛውን ወጣቶች ነው እንድትጫወቱበት ያደረግ ነው። እንገባለንም ስትሉም ስጧቸው እንዳትከለክሏቸው ይሁ ነው ያስተላለፍ ነው መልዕክት። ያው እንዳንገባ እንደረጋለን እንደዚህ ጥያቄ እንደነበራቸው ስለሰማን ማለት ነው። ይግቡ ነው ያለ። ሁልጊዜም አዳራሽ የሚችለውን ያህል ሰው እንዲገባ ነው እኛ የምንፈልገው። የትኛውም ሀሳብ ይነሳ፣ ምንም እኮ ችግር የለው። ምን ችግር አለባቸው? ግን መቼም የደብረ ታቦርን ሰው ዛሬ እኮ ጥራ ነው የዞኑን ሰው ነው። እንደዛ ሆኖ ግን በአጋጣሚ በጣም አመሰግኑና ይቅርታ የምጠይቀው ከወረዳ እና ከሌሎች ከተሞች የመጡ ተሳታፊዎች እድል አላገኙም። በአጋጣሚ አላገኙ፣ ግን ሀሳባቸውን እንወስዳለን። መድረኮችን እንዲዘጋጁ ለዞኑ እናሳስባለን። መዘጋጀት አለባቸው። ተደጋሉ ኢብን ደብረ ታቦር ከተማም እንደዚሁ በየቀበሌው ውይይት ቢደረግ ጥሩ ነው። ሰው የሚሰማው ይናገር፣ ምክር ሀሳቡ ይለግስ፣ ችግር የለው። ማለት ወረቀት ነው የመጣው። ያው እጅ ማስተናገድ ስላቃተም ብዙ ወረቀት ነው የመጣው። ብዙ ሀሳብ፣ ብዙ ጭንቀት እንዳለ ይታያል። ስለዚህ ውይይት ያስፈልጋል። በብዛት የውይይት መድረኮች መዘጋጀት አለባቸው። በዛሬው ጨዋነት ነው መወያየት ያለብን። በነገራችን ላይ አንዳንዱ የአካባቢውና የማህበረሰቡን የጨዋነት ደረጃ ባይሸረሽርም ጥሩ ነው። ባይሸረሽር ክብሩን የጠበቀ ውይይት ማድረግ ተገቢ ነው። እንደዚህ አይነት ዝንባሌዎች ስላየን ማለት ነው። ስለዚህ ውይይቱ እየሰፋ ወደ ታች መውረድ እንዳለበት እኛም እናምናለን። ሰላምና የህግ የበላይነትን የማስከበር ጉዳይ የመጀመሪያ ስራችን አድርገን ይዘነዋል። በዚህ ሂደት የነካካናቸው ግለሰቦች አሉ። ልታው በመክለፍለፍ ላይ ያሉ ግለሰቦች አሉ። በትግስትም የያዝናቸው ለሰላም ስል ማንንም ማሰብ ማንንም ምን ማድረግ አልፈለግንም እኛ። ነገር ግን ህዝቡ ሰላም ውሎ ማደር አለበት። አሁን እየታየ ያለው ነገር ደብረ ታቦር ከተማ የሚገለው አይታወቅም፣ ሰው ሞቶ ይገኛል፣ ይታፈናል፣ ይዘረፋል፣ መኪና በጠራራ ፀሐይ ይቆማል መንገድ ላይ ይዘረፋል፣ የነጋዴ ሀብት ይከፋፈላል። ይህን ዝም ብለን ልናይ የምንችልበት የሞራል ውድቀት የለን። እኛማ ገብቶናል። ሰከንድ ራውንድ ወይም ደግሞ ሁለተኛ ዙር ህይወት ስለምንኖር ቤዛ መሆን ነው የፈለግነው። ቤዛ መሆን ነው የፈለግነው። እንዳትጠራጠሩ፣ ምንም የምንፈልገው ነገር የለም። ስለዚህ የማንም መልክተኛ ስትሆኑ ሳይ በጣም ይገርመኛል። የአካባቢ አምባቸው ትውልድ አካባቢ ስለሆነ ፎቶውን ዘግዝቀው ብለው የላኩ ሰዎች 100,000 ህዝብ ባለበት 150 ሁናችሁ ስለተሰለፋችሁ ትልቅ ድል አደረግ መስላችሁ። ከዚህም በላይ የሚፈልገኝ ሰው እንደሚኖር አውቃለሁ። ግን ስብር የለም። የልበ ሙሉ አካባቢ